ከሶሻል ሚዲያ አጠፋሃለሁ ነው ያሉት። ሃይ ክላስ፣ ሚድል ክላስ፣ ሎው ክላስ። እሺ እነዚህ ክላስ ክላስ የሚባሉ ነገሮች አሉ አለማችን ላይ። አሜሪካም አለ፣ ኢትዮጵያም ሁሉም ቦታ አለ። እሺ እንዴ ነው ጎቢያንስ መኪና በመዋጮ አልተገዛልኝ? እሺ ቢያንስ እንዴ ለማንኛውም ቴንክስ ሶ ማች ኤቭሪባዲ። 30 ደቂቃ ቁጭ ብያለሁ። ያው ጠዋት ቁርስ የ30 ደቂቃ በላይ ቆይታ የለኝም። ማታ ደግሞ ማክሲመም ከአንድ ሰዓት በላይ ነው ቲክታክ ላይ አልቆይም። በጣም ቢበዛ ሁለት ሰዓት፣ አንድ ሰዓት ተኩል፣ ሁለት ሰዓት ኔቨር ኢን ማይ ላይፍ። ሌሊቱን ሙሉ አይደለም ሚድናይት ድረስ ብቀመጥ በእርግጠኝነት 4 ሚሊዮን ይገባል የኔ ፎሎስ። ዋን ናይት ከ1000 ሰው በላይ ነው ፎሎ የሚያደርገኝ በዛ ሰዓት ውስጥ። ይህን ያክል ሰዓት ተጥጄማ ብቀመጥ እንድናንተ ትረስት ሚ 5 ሚሊዮን ገብቻለሁ። ጎ ቱ ቼክ መንሱር ጀማል ዩዘር 300,000 200,000 100,000 ከ5 ሚሊዮን በላይ ፌክ አካውንት አለ። በሚስ ከ5 ሚሊዮን በላይ ፎሎወርስ ያለው ፌክ አካውንት አለ። ቴንክ ዩ ፌክ አካውንት። በዚህ አጋጣሚ ትላንትና በተፈጠረው ነገር መማር ሙቤ እርዳታ እንዳለው ብታቅ ኖሮ በተአምር ያን ነገር አታረገው። በእርግጠኝነት መማር ማለት ለብዙ እህቶች ለብዙ ሰዎች የደረሰች ብዙ ሰዎችን ያገዘች እህታችን ነች። ክብር ይገባታል። እንዲያውም በቃ ይሄ ነገር ከሆነ ከተጋጨ ነገ እናደርጋለን ብላ የእኛን ሰው አክብራ ነው የወጣችው። ሪስፔክት ዩ ደፊኒትሊ፣ በደንብ ነው የምናከብራት፣ ምንም ጥያቄ የለውም። ስላላወቀች ማሜ ደግሞ ገብቶ ሲናገር ስሜታዊ ሆኖ ምናልባት ተው አላወቀችም ብየዋለሁ። ሪከርድ ተደርጎ የተፖሰተ ቪዲዮ አለ፣ ያን ማየት ትችላላችሁ። በዛች ሰበብ ግን ጫፍ ላይ የደረሰ ነገር ያው ሊቆረጥ ሰበብ አይደል የሚፈለገው። በዛች ሰበብ ተነስቶ ግን መናገር ትንሽ መድኃኒት ሳይወጡ ሲመጡ እንደዚህ ያደርጋል አንዳንድ ሰዎች ኢትስ ሀፕን